የንግድ ምልክት ስንት ያወጣል? ታዋቂው የአሜሪካ የቴክኖሎጂ ኩባንያ አፕል በዓለማችን እጅግ ውድ ዋጋ ያለው የዓመቱ ቁጥር አንድ የንግድ ምልክት ሲሆን የኩባንያው የንግድ ምልክት የገበያ ዋጋ 263.4 ቢሊዮን ዶላር መድረሱን ሰሞኑን የወጣ ሪፖርት አመለከተ። ብራንድ ፋይናንስ 2021 የተሰኘውና የ2021 የዓለማችን 500 ታላላቅ የንግድ ምልክቶችን ዝርዝር ያካተተው ሪፖርት እንዳለው አጠቃላይ ሀብቱ 2 ትሪሊዮን ዶላር የደረሰው አፕል የንግድ ምልክት ዋጋ ባለፈው ዓመት ከነበረበት የ87 በመቶ ጭማሪ በማሳየት ነው በአንደኛ ደረጃ ላይ የተቀመጠው። አፕል በንግድ ምልክት ዋጋ በአንደኛ ደረጃ ላይ የተቀመጠው ከአምስት ዓመታት በኋላ መሆኑን ያስታውሰው ሪፖርቱ፣ አምና በአንደኛ ደረጃ ላይ ተቀምጦ የነበረው አማዞን ምንም እንኳን የንግድ ምልክት ዋጋውን ከአምናው በአምስት በመቶ ከፍ በማድረግ 254.2 ቢሊዮን ዶላር ቢደርስም ዘንድሮ በአፕል ተበልጦ ወደ ሁለተኛ ደረጃ ለመውረድ መገደዱን ገልጧል። በ2021 የዓለማችን የንግድ ምልክቶች ዋጋ ደረጃ የአሜሪካዎቹ የቴክኖሎጂ ኩባንያዎች ጉግል በ191.2 ቢሊዮን ዶላር፣ ሶስተኛ ማይክሮሶፍት በ140.4 ቢሊዮን ዶላር አራተኛ፣ እንዲሁም የደቡብ ኮሪያው ሳምሰንግ አምስተኛ ደረጃ መያዛቸውንም አመልክቷል። የአሜሪካ ባለጸጎች ወደ ጠፈር ሊጓዙ ነው። በነፍስ ወከፍ 55 ሚሊዮን ዶላር ከፍለዋል። ከወራት በኋላ በግል ኩባንያ አማካኝነት ሊደረግ የታቀደው የጠፈር ጉዞ የተመረጡት ሶስት መንገደኞች ማንነት ባለፈው ማክሰኞ ይፋ የተደረገ ሲሆን እያንዳንዳቸው ለጉዞ 55 ሚሊዮን ዶላር ከፍለዋል። ሂውስተን ውስጥ በሚገኘው አግዚየም ስፔስ የተሰኘ ኩባንያ አማካኝነት በተዘጋጀውና በቀጣዩ ዓመት መጀመሪያ ስፔስ ኤክስ ድራጎን በተባለች መንኮራኩር ወደ ዓለም አቀፉ የጠፈር ጣቢያ ይደረጋል ተብሎ ለሚጠበቀው ጉዞ የተመረጡት አሜሪካዊ የሪል ስቴትና የቴክኖሎጂ ዘርፍ ባለጸጋ ላሪ ኮርነር፣ ካናዳዊ የፋይናንስ ዘርፍ ባለሀብት ማርክ ፓቲ እና እስራኤላዊ ባለሀብት ኤታን ስቲቢ መሆናቸውን አሶሺየትድ ፕሬስ ዘግቧል። ወደ ጠፈር የሚደረገውን ጉዞ የሚመሩት አንድ የቀድሞ የናሳ ባልደረባና ባልደረባቸው ሲሆኑ ጉዞ 2 ቀናት ሊፈጅ እንደሚችልና መንገደኞቹ በጠፈር ላይ ለ8 ቀናት እንደሚቆዩ ታውቋል። መንገደኞቹ ወደ ጠፈር ከመጓዛቸው በፊት ሙሉ የጤና ምርመራ እንደሚደረግላቸውና 15 ሳምንታትን የሚፈጅ የቅድመ ጉዞ ስልጠና እንደሚሰጣቸው መነገሩንም ዘገባው አስረድቷል። አግዚየም የተባለ ኩባንያ በቀጣይም በየዓመቱ 2 ተመሳሳይ ጉዞዎችን ለማድረግ ማቀዱን ያመለከተው ዘገባው ከ20 ዓመታት በፊት የግል መንገደኞችን ወደ ጠፈር በማጓጓዝ ፈርቀዳጅ የሆነችው ሩሲያ መሆኗንና ቨርጂን ጋላክቲክ እና ብሉ ኦሪጅን የተባሉት የአሜሪካ ኩባንያዎችም በቅርብ ጊዜ ውስጥ ቱሪስቶችን ለመውሰድ ማቀዳቸውን አክሎ ገልጧል። የአፍሪካ ቁጥር አንድ ቢሊዮነር ማን ነው? ላለፉት ተከታታይ ዓመታት 9 ዓመታት ቀዳሚው የአፍሪካ ባለጸጋ የነበሩት ናይጄሪያዊ ቢሊዮነር አሊኮ ዳንጎቴ ዘንድሮ በአፍሪካ ቁጥር አንድ ባለጸጋ መሆናቸውንና የሰውየው አጠቃላይ የተጣራ የሀብት መጠን 112.1 ቢሊዮን ዶላር መድረሱን ፎርብስ መጽሔት ከሰሞኑ ባወጣ ደረጃ አስታውቋል። በማኑፋክቸሪንግ እና በኢንዱስትሪ ዘርፍ በስፋት የተሰማራው ዳንጎቴ ግሩፕ ባለቤት የሆኑት የ63 ዓመቱ ቢሊዮነር አሊኮ ዳንጎቴ በመከተል በአፍሪካ ሁለተኛው ባለጸጋ የሆኑት ደቡብ አፍሪካዊ ባለጸጋ ዮሐን ሩፔርት ሲሆኑ ግለሰቡ 8.12 ቢሊዮን ዶላር የተጣራ ሀብት ማፍራታቸው ተነግሯል። በማዕድን ልማት ዘርፍ የተሰማሩት ኒኮ ኦፕንሃይመር ከደቡብ አፍሪካ በ7.45 ቢሊዮን ዶላር ሶስተኛ፣ ግብፃዊ ቢሊዮነር ናሲፍ ሳዋሪስ በ6.5 ሚሊዮን ዶላር አራተኛ፣ ናይጄሪያዊ የነዳጅና የቴሌኮም ዘርፍ ባለጸጋ ማይክ አዴዱጋ በ6.3 ቢሊዮን ዶላር የተጣራ ሀብት አምስተኛ ደረጃን መያዛቸውንም ፎርብስ አስታውቋል። በፎርብስ መጽሔት የ2020 የፈረንጆች ዓመት አፍሪካውያን ባለጸጎች ዝርዝር ውስጥ የተካተቱት 18 ቢሊዮነሮች አጠቃላይ ድምር የተጣራ ሀብት 73.8 ቢሊዮን ዶላር መድረሱንም አክሎ ገልጧል። ደቡብ አፍሪካና ግብፅ በዝርዝር ውስጥ እያንዳንዳቸው 5 ቢሊዮኖች በማካተት ከአፍሪካ ቀዳሚዎቹ ሀገራት ሲሆኑ ናይጄሪያ 3፣ ሞሮኮ ደግሞ 2 ቢሊዮኖችን በዝርዝሩ ለማካተት መቻላቸውን መረጃዎች ይጠቁማሉ።